ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የቢላል ቲዩብ ተከታታዮቻችን ከእውቀት ጋራ በተሰኘው ፕሮግራማችን ዛሬም እንደቀጠለ ነው። ኢንሻአላሁ ተዓላ የባለፈውን ስቡል ማዲ የለፉት ሳምንታቶች ትንሽ ሪቫይዝድ አድርገላችሁና ወደ ዛሬው ትምህርታችን እንሄዳለን። ዛሬ ቢኢዝኒላህ የተወሰኑ ነገሮችን እንደ ሪቫይዝድም ይሆናሉ እንደ አረፍተ ነገርም ይሆናሉ ይዤላችሁ መጥቻለሁ። ባለፉት ሳምንታት የተማርናቸው ታስታውሱ ከሆነ يعني يا فعلا فعل الماضي فعل المضارع فعل الامر قصوچ است جبتن نبر يا قص ملكتوچ مندناچو قص كسمنا كحرف كسمنا كمستوادد اسم حرف كزي بهالا عمارنيا بالتقم دس يلهنال انانتم بزي يازواچو ترجماچون عند غزي كاوقاچواچو يقد عمارنيا لا ميهد يلبن مكنياتم عمارنيا ارل مننمارو سلاز طيب اسم فعل حرف بلان አይተናቸዋል በሶስት ከፍለን። ስለዚህ የኢስም ምልክቶችን አይተናል። ኢስም ከፊዕልና ከሐርፍ የሚለየው በዚህ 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 ነው ብለን አራት አንስተናል። ፊዕል ደግሞ ከሐርፍና ከኢስም የሚለየው በዚህ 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 ብለን አራት ምልክቶችን አንስተናል። ለምሳሌ ፊዕል ላይ ለማስታወስ ያክል ባነሳ ቀድ ብለናል። ቀድና ሲን ከዛ ቀጥሎ ሰውፈ ሰውፈ ከዛ ታኡስ አሳኪና እቺ ታኡ ታኒስ አሳኪና ትባላለች። ታኡ ታኒስ ሳኪና ስለ ታ ብዙ ጉዳላት ታን እንግዲህ አሳያችኋለሁ። ከዚህ በፊት ህሩፍ ዚያዳ ብዬ ያሳየኋችሁ አነይቱ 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 ግልጽ ነው አነይቱ ብለን አይተናቸው ነበር። አነይቱ ማለት አሊፍ ኑን ያ ታ እነዚህ ከኋላ ሲገቡ እንዴት እንደሚሆን እንደዚህ ከፋፍለን አይተናቸዋል። እነሱም በደንብ ከያዛችሁ በጣም ቀላል ነው የሚሆነው። ስለዚህ ይሄ ታ የሚባለው ነገር በጣም ትልቅ ሚና ያለው ይሄ ስለ ታ ታ በፈትሃ ሲሆን ታ በከስራ ሲሆን ታ በደማ ሲሆን ታ በደማ ሲሆን ታ በስኩን ሲሆን ምንድን ነው የሚያመጡት ነገር? ታ ከሚም ጋር ታ ራሱ ከሚም ጋር ሲሆን ታ መልሶ ከሚም ማ እንደዚህ አሊፍ ሲጨመረበት አንድ ሚም አንድ حرف አሊፍ ከተጨመረበት ማ ነው የሚሆነው። ለምሳሌ ባ አሊፍ ቢጨመረበት ባ ነው የሚሆነው እንደዚህ። ስለዚህ ሚም እና አሊፍ ጋር ከነዚህ ጋር ሲሆን ታ ከማ ጋር ታ ከሚም ጋር ታ ከኑነሸዳ ኑነሸዳ ይሄ ኑነሸዳ ይባላል። ታ ከኑነሸዳ ጋር ሆኖ የቃላት ጭማሪ የቃላቶች መጨረሻ ቃል ላይ ሲመጡ የሚያመጡት ለውጥ በሚገርም ሁኔታ በጣም ትደነቁበታላችሁ። ማለት አረብኛ እንዴት አድርጎ በቀላሉ መገንዘብ እንደምትችሉ ስታዩት እነዚህ ነገሮች በደንብ ትረዱበታላችሁ። ይሄንን በሌላ ፕሮግራም ላይ በደንብ አድርጌ ከምሳሌ ጋር ያረኩ አሳያችኋለሁ። አሁን እንዳጋጣሚ እንደው ዝም ብዬ ያነሳሁት ነው። ታ ሳኪና ሲሆን ታ ሳኪና የተጨመረበት ነገር ፊዕል መሆኑን ማሳየት ነው። እዚ ታ ሳኪና አለ። ታ ሳኪና የተጨመረበት ነገር ፊዕል መሆኑ ሰውፈ ከኋላ ሲገባ ሲንም ከኋላ ሲገባ ቀድም ከኋላ ሲገባ ታኡ ታኒስ ሳኪና ግን ታኡ ታኒስ አሳኪና ስኩን የሆነች አንስታይ ጾታን የምታመላክት የሆነች ታ የገባበት ቃላት ምን ይሆናል? እንትን የፊዕል መሆኑን የቃላት መጨረሻ ላይ ሲገባ ፊዕል መሆኑን ያሳያል። እነዚህኞቹ ግን ከፊዕል ጋር ተያይዘው ነው የሚመጡት። ግን ምን እንደሚያሳዩ ታ በደማ ሲሆን ታ በፈትሐ ሲሆን ታ በከስራ የቃላት መጨረሻ ላይ ሲሆን ይሄን በደንብ እናያለን በሚቀጥለው ጊዜ። እንደው ለማስታወስ ያክል ወደፊት እንድትዘጋጁበት ነው እዚህ ጋር ያነሳኋቸው። ይሄን ፕሮግራም ይዘንለት እናየዋለን ኢንሻአላህ። ለዛሬ ግን እነዚህ የፊዕል ምልክቶች ምን ይመስሉ እንደነበረ አይተናል። ከዛ ቀጥለን ፊዕል አልማዲ ፊዕል የሚባለው ነገር ግስ ሁል ጊዜ አላፊ ጊዜ ያለው እንደገና ደግሞ የአሁን ጊዜ ወይም ደግሞ የወደፊት ጊዜ ያለው ከዛ ትዛዝ አምር ሲሆን አምር ሲሆን ለምሳሌ ኢስማዕ ብለናል። ኢስማዕ ያ ነገር ስኩን እንደሚሆን አሳይተናል። አምር ብዙ ጊዜ መጨረሻው ላይ ስኩን ነው። ማዲ ሁል ጊዜ ፈትሐ ነው። እንደገና ደግሞ ሙዳሪ ضማ ይሆንና احدى الزوائد الاربعه انيت احدى الزوائد الاربعه انيت انيت ከሚሉት ከነዚህ ጭማሪዎች ውስጥ አራቱ ከኋላ ይገባሉ። ከዛ መጨረሻውን ضማ ያደርጉታል። ይሄ ሙዳሪ ወደፊት ጊዜን የሚያሳይ ይሆናል ማለት ነው። ይሄንን አይተን ነበር ባለፉት ሳምንታት ያቆም ነው። ዛሬ ደግሞ ምን ማራቸው ነገሮች ምንድነው? ይሄን ያክል ሪቫይዝድ ካደረግን ዛሬ ምን ያቸው ነገሮች
ان شاء الله تعالى ضمائرين ان يعلم كذا قتلوا مفردنا جمع مفردنا جمع مفردنا جمع ان يعلم مفرد مالت سينجولار فورم سيكون جمع مالت plural form ነው ግን አረብኛ ለየት የሚያደርገው ከሌላ ሁለትዮሽ አለው ሁለት ሰውን የሚያናገርበት ሁለትዮሽ ሁለትዮሽ እንበለው በአማርኛ ሁለትዮሽ አለው እንግሊዘኛ ዩ ዩ ነው በቃ እናንተ እናንተ ነው አማርኛም እናንተ እናንተ ነው ሁለትም ይሁኑ ከዛም በላይ ይሁኑ እናንተ ነው የሚለው አረብኛ ግን ሁለት ከሆኑ ሌላ አለው እና የሱ ደግሞ ሙሰና ይባላል ሙሰና ማለት جمع ሙሰና مفرد ሙሰና جمع مفرد سنجل سيكون جمع ደግሞ ያው ጀማዓ በሚለው ታቆታላችሁ እንጂ አንድ ሰው እንደው ጀማዓ ሶላት ሰገርኩ ማለት ብዙ ማለት ነው ግልጽ ነው جمع ማለት ብዙ ማለት ሲሆን እንደገና ደግሞ ይሄኛው ደግሞ ምንድነው የሚሆነው يعني مفرد ይሆናል ማለት ነው ጀማዓ የሚባለው ነገር ላይ አንድ አንድ ጊዜ አንድ አንድ ወንድ ሆኖ ጀማዓ ሶላት ላይ ትንሽ ነሻጣ የሌለው ሰው አለና ይሄ በጣም ተጠላ ነው እንደውም አንድ አንድ ዓሊሞች ዋጅብ ነው ይላሉ ጀማዓ መስገድ በተለይ የመስጊድ ጎረቤት ከሆነ ግዴታው ነው ይላሉ ጀማዓ ላይ ጠንከረ ማለት አለበት አንድ አንዱ እንደው አላህ ከخلቀው መስጊድ የሚባል ነገር አይቶ ያቀም ኢንሻአላህ ያኒ በጣም ከባድ ነው ይሄ ነገር አንድ አንዴ ዛሬ መስጊድ አልገባም ያልክ ጊዜ ጀናዛህ ግን መስጊድ መግባቱ አይቀርም አንተ ባትገባም አንድ አንድ ሴት አለች ሂጃቧ ከነጭራሹ ተሸፍኖ ያቀም that means inshallah ይቀርም የከፈን ቀን ግን ትከፈንና ትሸፈናለች ማለት ነው ስለዚህ መጨረሻ ላይ መስጊድ መግባቱ አይቀርም እሱም እሷም ደግሞ መጨረሻ ላይ መስጊድ መግባቱ አይቀርም በተጨማሪ መሸፈኗ ግን አይቀርም ዛሬ ሂጃብ የሚባል ነገር የሚጣሉ አሉ አላህ ይጠብቀን ያኒ ይሄ አንድ አንድ ጊዜ ሰው ላይ እኔ መፍረድ አልወድም ግን አላህ ይጠብቀን ነው በትክክሉ አላህ ይጠብቀን ያኒ አንተ ስላልክ አይደለም እናልባት አንድ አንድ ጊዜ በሚያጠፋው ሰው ቦታ አንተ ብትቀመጥ አላህ አዝኖልህ እንጂ የባሰ ልትሆን ትችላለህ ግን እንዳጠቃላይ ምንድነው የሚሻለው አስለሙ አላህ ይጠብቀን አላህ ወደ መስራቱ ያጠንክረን ነው የሚባለውና እዚህ ውስጥ የገባሁበት ምክንያት አንድ ነገር ትዝ ብሎኝ አንድ ጊዜ አንድ እብድ ነበርና አንድ አንድ ጊዜ መስጊድ ላይ ጀማዓ ላይ የሚጠናከር የነበረ ሰው ሆነ ካበደ እንኳን ከመስጊድ አይጠፋምና መስጊድ በር ላይ የሚያስቸግር እብድ ነበርና አንድ ጊዜ ሴትዮዋ በዛ በኩል መጣች እና በኋላ በዱላ ያባረራት ሲመጣባት ዘላ መስጊድ ውስጥ ገባችና ምን አረገች ምናምን አሉት ሰዎቹ ታባቷን ገብታታቅም ነበር ገባች አለ ይባላልና ያኒ መስጊድ ገብታታቅም ነበር ገባች ብሎ ሲናገር በጣም ነው መሳቅ የገደለን አንድ አንድ ጊዜ ጀማዓ በሚለው ነው እዚህ ውስጥ የመጣው ጀማዓ ላይ መቀላቀል ከጀማዓ መነጠል አደጋ ነው እንደ ዋናምንበት እንኳን የሆነ حرام እስካል ሆነ ድረስ ትንሽ ነገሮች ከጀማዓ ተነጥሎ መገኘት አደጋ ነው عليكم بالجماعه ብለዋል ነብይ በጀማዓ አደራችሁም ብለዋል ፍየልም ያኒ ማነው ተኩላም የተነጠለችን ፍየል ነው የሚባለው አላህ ይጠብቀን ከመነጠል طيب ስለዚህ ወደ ትምህርታችን ስንመጣ ሪቫይዝድ ካደረግን ዛሬ በማኢሮችን ወይንም ደግሞ جمع مفرد مثنى በሚለው ነው አሁን ማስረዳት የፈለኩ አሊፍ الاثنين ይባላል مثنى ብዙ ጊዜ መጨረሻው ምንድነው የሚሆነው አሊፍ ነው የሚሆነው ለምሳሌ ሁማ ላይ ራሱ በማኢሮ ሲመጣ በማኢር ማለት ለምሳሌ አበበ ከዚህ በፊት አሳይቻችኋለሁ በማኢርን አበበ ከበደን መተው ብንል ከበደን መተው ብንል ከዛ አበበን መጥቀስ ፈልግ እሱ ሲማታ ብን እሱ ሲማታ አበበ ሲወድቅ ብን ምንድን ነው የሚሆነው እሱ የሚለው ማን ነው የሚወክለው በማኢር ይባላል ወይም በእንግሊዘኛው pronoun በአረብኛው ደግሞ በማኢር እሱ ብለን የጠቀስነው ያማርኛው ቃል በእንግሊዘኛው ሂ ነው የሚሆነው pronoun እንምንለው ማለት ነው ይሄኛው ደግሞ አማርኛው ላይ ሶስተኛ እኔ አላቅም አማርኛ ብቻ ብዙ ያኒ ከበድ ይለኛል አማርኛ ምን እንደሚሆን አላቅም pronoun ነው የሚባለው እን ተውላጠስም መሰለኝ አዎ ተውላጠስም አማርኛው ላይ ተውላጠስም ነው የሚሆነው አረብኛው ላይ ግን ሁወ ይሆናል ሁወ በማኢር ይባላል ሁወ ግልጽ ነው ሁወ ከዚህ በፊት አሳይቻችኋለን እሱ በሚለው ቦታ ሁወን እንተካና እንጠቀማለን እሷ ሲል ሺ ይደረጋል በእንግሊዘኛው በአረብኛው ደግሞ ሂየ ይሆናል ያው እሷ ነገር ሲነሳ አይሆንም መቼም ያለ እሷ ስለማይሆን ማለት ነው እሱ ተነስተው እሷ መነሳቷ አይቀርም አባታችን አደም ተخلቀውም እሷ መخلቋ ወሳኝ ስለነበረ ያኒ እና ምንድነው አሁን መላቹ ነገር በአሊፍ الاثنين ሙሰና ላይ سنመለከት ሙሰና ላይ ሙሰና ማለት ጥንድዮሽ በሉት ወይም ሁለትዮሽ በሉት ጥንድ ወይም ሁለትዮሽ በሉት በአማርኛ ግን እናንተ አማርኛውን ተውና አረብኛውን ያዙት ሙሰና ሙሰና ማለት ሁለት ማለት ነው ሙሰናን የሚያመለክት ነገር ደግሞ አሊፍ ነው የቃላት መጨረሻ ላይ አሊፍ ሲመጣ ሙሰናን ያሳያል ሙሰና ምንድነው የሚለውን አፍታ ቆይተን ተመለሰን እንመጣለን ባላችሁበት ሳትርቁ ጠብቁን
አፍታቆይተን ተመልሰን መጣናል። ሙሰና የሚባለው አሊፍ ነው። አሊፍ ምን ይባላል መሰላችሁ? ዛ መጨረሻ ላይ ሲመጣ አሊፉል ኢትነይኒ ይላሉ። ኢትነይኒ ኢትነይኒ ቁጥር እንማራለን ኢንሻአላህ። ዋሂድ ስናን ተላታ አርባ ኸምሳ ስድሳ ሰብዓ እያለን ቁጥርን በራሱ እንማራቸዋለን። እስከዛው ግን ዋሂድ ማለት አንድ ነው። ኢትነይን ማለት ደግሞ ኢትነይን ማለት ሁለት ማለት፣ ሙሰና ማለትም ሁለትዮሽ ከሚለው የመጣ ቃል ነው። ስለዚህ አሊፉል ኢትነይኒ ይሉታል። አሊፉል ኢትነይኒ ሁለትን አመላካች አሊፍ ይሉታልኝ። አሊፉል ኢትነይኒ ተብሎ ይጠራል። ቅድም እንዳልኳችሁ ታ የቃላት መጨረሻ፣ ሁልጊዜ መጨረሻ ላይ ያሉ ነገሮች እንደ ነህ ወሳኝ ናቸው። የዚህ መጨረሻ ያው ሁሉም ነገር መጨረሻ ወሳኝ ነው። አኺ ዱንያ ላይ ቢሆን ለፍተ ለፍተ መጨረሻው ካላማረ ምንም ዋጋ የለውም። የመጨረሻ ነገር አሳሳቢ ነው። ሯጮችም ሮጦ ሮጦ የሚያሰጋቸው የመጨረሻው ነገር ነው እና አላህ መጨረሻችንን ያሳምርልን። የመጨረሻ ነገር አሳሳቢ ነው። انما الاعمال بالخواتم ይላሉ። انما الاعمال بالنيه እንደሆነ ስራ የሚሰራው በንያ እንደተባለ ሁሉ انما الاعمال بالخواتم በመጨረሻው ነው። አላህ መጨረሻችንን ያሳምርልን። የመጨረሻ ነገር አስጊ ነው እና ብዙ ጊዜ የቃላት መጨረሻ ትልቅ ሚና አለው። አይደለም ሌላ ፈትሐና ከስራ ሲሆን እንኳን የማዕናት የትርጉም ለውጥ ያመጣል። ግልጽ ነው። ስለዚህ አሁንም ይሄ መጨረሻ ላይ አሊፉል ኢትነይን ተቀመጠ ማለት ምንድነው ማለት ነው? ሁለትዮሽን ያመላክታል። ስለዚህ አሊፉል ኢትነይኒ ተባለ። አሊፉል ኢትነይኒ ሙሰናን አመላካች ነው። ሙሰና ለምሳሌ ቃለ ብል ግልጽ ነው። ቃለ ብል አለ ነው። ቃለ ብል ግልጽ ነው። መጨረሻው ወሳኝ ነው። ቃለ በፈትሐ ሆነ፣ ፈትሐ ሆነ ማለት ማዲ እንደሆነ አትርሱ። አያይዙት ቃላትን ከቃላት ጋር። ቃለ አለ ነው፣ ማዲ ነው የሚሆነው። ለምሳሌ እዚህ ላይ ታን ብጨምር፣ ታን በስኩን ካስቀመጥኩት ምን ይሆናል? ቃለት ይሆናል አይደለ? ቃለት አያችሁ፣ መጨረሻው ላይ ግን አሁን የማስረዳት የፈለግኩ የሙሰናን ነገር ነው። ሙሰና ማለት መጨረሻው አሊፍ መሆን ነው። አንድ ቃል ላይ መጨረሻው አሊፍ መሆን ነው ብለናል። አንድ ቃል ላይ አሊፍ መሆን ነው። አሊፉም ምን ይባላል? አሊፉል ኢትነይኒ ሁለትዮሽን ገላጭ አሊፍ ይሉታል። ስለዚህ ቃለ ላይ አምጥቼ ባስቀምጥ፣ መቼም አሊፍ ሊጨመርበት ሲል እንደዚህ ነው የሚሆነው። ቃለ ላይ ይሄ ቃለ ነው ብንል አሊፉን አመጣሁና ምን አረኩት? ቃላ ግልጽ ነው። ቃላ ቃላ ማለት ሁለቱ ሰዎች አሉ ማለት ነው። ሁለቱ ሰዎች አሉ ማለት ነው። ሁለቱ ሰዎች አሉ። ሁለት ሰዎች መሆኑን በምን አወቅ? በዚች አሊፍ አወቅኩኝ። እቺ አሊፍ ምን ትባላለች? አሊፉል ኢትነይኒ። ሙሰና የሆነ ነገር ሁሉ ምን ይባላል? አሊፍ መጨረሻው ላይ ይመጣል። ቃላ ግልጽ ነው። አሁን ለምሳሌ ቃላ فقال الحمد لله الذي فضلنا يعني ذي قران ላይ እናገኛለን قالا ተብሎ ይጠራል። قالا ሆነ ማለት ሁለትዮሽን አሳየነው። ለብቻ ራሳቸውን ይቻላል አድርገን ሙትናዎችን ከሙፍረድ ያመጣን እንሰራበታለን። ሙፍረድ ሲንጉላር ፎርም ነው። ከሙፍረድ ወደ ሙትና እናመጣለን፣ ከዛ ወደ ጀምዕ እናመጣለን። ለዛሬ ግን ሙፍረድና ጀምዕን እንይ። ሙትናን በዚህ መልኩ ካሳየኋችሁ ወደ ምን ልሰዳችሁ? ሙፍረድና ጀምዕን ልሰዳችሁ። طيب ስለዚህ ሙፍረድና ጀምዕን እንይ። ሙፍረድ አልሙፍረድ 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 አልጀምዕ ጀምዕ እንሰናው አልጀምዕ አለን። አሁን ሙፍረድ ላይ ለምሳሌ በሰው እንጀምር እስቲ። ረጁል ብል ረጁል ብል ረጁል ብል ረጁል ረጁል ማለት ሰው ማለት ነው። ረጁል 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 ረጁሉን ነው የሚባለው። እሺ ረጁሉን ለምን ተንዊን ያስፈልገዋል? ስም ስለሆነ። ረጁሉን የስም ምልክት አንዱ ምንድነው? ተንዊን ተንዊን ነው። አል ባስገባ እቺን አንዷን ተንዊን አጠፋና አረጁሉ እለዋለሁ። ለምን ተንዊንና አል ብዙ ጊዜ አንድ ላይ አይሄዱም ብያቸዋለሁ። በዚህ ላስታውሳችሁ፣ አልና ተንዊን አንድ ላይ አይሄዱም። አሁን እዚህ ውስጥ መጣምጥቼ አረጁል ማለት ይችላል። አረጁል አረጁል ግልጽ ነው። አረጁል ይሄ አረጁሉ ይሆናል ማለት ነው። አረጁሉን አይባልም። ይሄን ያው ለማስታወስ ያክል ነው። طيب አንዱ አንዱን እየጎተተ ሰዓታችንን ይወስዳል።
ረጁሉን አልኩኝ ረጁሉን አሁን ረጁል ሙፍረድ ነው ሰውየው አልኩኝ ሰው አልኩ ረጁሉን ሙፍረድ አሁን ብዙ ሰዎች ቢሆኑት ሰዎች በአማርኛ ዎች ብለን እናባዛው ዎች አረለ ሰው አለን ከዛ ለብዙ ማረግ سنፈልግ ሰዎች ነው ምንለው በአረበኛ ረጁሉን የሚለውን ወደ እንትን መውሰድ بنፈልግ አሊፍ ነው አንድ ምንጨመርበት ብዙ ጊዜ ከእንትኑ ላይ መጨረሻ ላይ ሳይሆን መሃል ላይ አሊፍ ይገባል ጀምዕ ስናረግ አብዛኛው ጊዜ ያው እሱ የተለያየ ቢሆንም ሁል ጊዜ ነው ባይባልም ግን እንደዛ ነው የሚሆነው አሊፉል ኢትነይን ግን መጨረሻ ላይ ነው ያሊፉል ኢትነይን ለየት ይላል አሊፉል ኢትነይን የቃላት መጨረሻ ነው ለምሳሌ ሁለት ረጁሎች ማረግ بنፈልግ ረጁላ ረጁላ አሊፍ ነው እናረገው እቺ አሊፍ ምን እንደምታሳየው አሊፉል ኢትነይን ሁለት ረጁሎች ሁለት ሰዎች መሆናቸውን ነው መታሳየው ረጁላ ካልኩኝ ስለዚህ ረጁላን ይባላል ረጁላ ይባላል طيب እሱ አሊፍ እና ኑን የመያዝም ነገር አለው ግን አሊፉል ኢትነይን ይባላል አሁን ግን ረጁል ያኛው ግን ጀምዕ ስናረገው ግን ከመጨረሻው ቃላት ላይ አሊፍ የመጨመር ነገር አለው ሪጃል ይሆናል ሪጃል እንት ነው ሪጃ አያችሁ አሊፍ ጨመርኩ እንደዚህ ሪጃል ሪጃል ሪጃሉን ላ ቱልሂህም ቲጃራቱን አንል በይዒ ስለዚህ ሪጃሉን ላ ቱልሂህም ቲጃራቱን ወላ በይዑን አን ዚክሪላህ ይላል ንግድም ሽያጭም አያታልላቸውም ወንዶች ይላል ወንዶች መባል ያኒ የሴትነት መገለጫ ብቻ ሳይሆን የወንድና የጾታ መገለጫ ሳይሆን የተግባር ነው አንዳንድ ጊዜ ሴቶችንም ወንድ እንላለን ወንድናት እኮ እሷ ይባላል ያኒ ሪጃል የሚለው ማገላለጽ እንደዛ ነው ይላሉ ስለዚህ ብዙ ሰዎች ማለት ነው ይሄ ሪጃል የሚለው ነገር አንዳንድ ጊዜ ጀግንነትንም ወንድነትንም ለመግለጽ ይጠቀሙበታል ግን ረጁል የሚለው ብዙ ቁጥር ነው ሰዎች ለማለት ነው ረጁል ሪጃል ግልጽ ነው ረጁል ሪጃል እንላለን طيب ከዛ ቀጥሎ እስቲ አሁንም ከልብ ከልብ ታቃላችሁ ውሻ ነው ከልብ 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 ይሄ ከልብ ከልቡን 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 አል ባስገባ እንትን ይናጠፋለሁ እንዳትረሱ ከልቡን ከልቡን ማለት ውሻው ማለት ከልቡን አሁን ይሄ ከልብ ከልብ ስቆም በስኩን ነው መቆመው ብዙ ጊዜ ከልብ እምለው ለዛ ነው እንጂ ሲነበብ ከልቡን ተብሎ ነው የሚነበበው ከልቡን ወደ ብዙ ሙፍረር ነው ይሄ ውሻ ነው ከልብ ብያቸዋለሁ ይሄ ሙፍረር ነው ግን እዚህኛው ጋር ምን ይሆናል ከልብ ኪላብ ይሆናል ኪላብ ግልጽ ነው አሊፍ እዚህ ጋር ጨምራለሁ ከዛ ባ አሊፍ ላይ ስለማይከተል እንደዚህ ይሆናል ምን ይሆናል ኪላብ ኪላብ አብዛኛው ጊዜ መርሳት የሌለባችሁ የቃላት መጨረሻ ሳይሆን መሃል ላይ አሊፍ የመምጣት ነገር አለው ጀምዕ ስናረገው ፕሉራል ፎርም ሲሆን ማለት ወደ ብዙ ስንለውጠው እንደዚህ ይሆናል አያችሁ እዚህ ጋር ረጁል ነበር አሊፍ ጨመርኩና ሪጃል ሆነ ከልብ ነበር ኪላብ ሆነ አሊፉል ኢትነይን ቢሆን ግን ሁለትዮሽን የሚያሳይ ቢኖረው ባላይ ነበር የሚያሳየው ግልጽ ነው ዶረባ ብል መቱት ማ ሁለት ሰዎች ናቸው የመቱት መጨረሻው አሊፍ ባስቀመጥ እሱን እናየዋለን ሌላ ጊዜ طيب አሁንም እስኪ አንድን ጨምር እንደዚሁ አንድ ሁለትን ጨምረበት ከልብ ኪላብ ግልጽ ነው ከልብ ምን አባዛ ነው ኪላብ አልነው طيب ከዛ ቀጥሎ እስቲ ቀለም ይሄ ቀለም ነው አይደል ቀለም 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 ቀለሙን እንለዋለን ቀለሙን ቀለሙን ቀለም ማለት እስክሪብቶ ነው ቀለሙን طيب ይሄንን ቀለም ስናባዛው ይሄ ደግሞ ትንሽ ለየት ይላል ምን ይጨምራል ከኋላው ሐምዛን ይጨምራል እንደዚህ ማረባብ አለ ያው እናያቸዋለን ብዙ ጊዜ ስንለማመድ እናገኛቸዋለን አ ይሆናል ከኋላው አን ጨመረ ከዛ አሊፉ አትቀርም አቅላም ግልጽ ነው አቅላም አያችሁ ይሄ ኪላብ ሆነ ይሄ አቅላም ሆነ ቀለም አቅላም ግልጽ ነው ቀለም አቅላም طيب እንደገና ደግሞ ከዚሁ መጨረስ بنፈልግ طالب እናንተ ተማሪ ናችሁ ብንል طالب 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 ምን ይሆናል طلاب እንሰናው እንደዚህ ይሆናል ጡላብ
ቱ እቻሊ ፈያቹ ቱላቡን ከአቅላሙን ከኪላቡን ሪጃሉን አያቹ ሪጃሉን ላቱልሂም ብለን ምንቀጥለው سنቀጥል ብንቆም ግን ሪጃል እንላለን በስኩን መቆም እንችላለን በስኩን መቆም ይቻላል ካልቆምን ግን አይቻልም ስኩን የስም ልክት ስለማይሆን ማለት ነው ረጁሉን ከልቡን ቀለሙን ጣሊቡን ጣሊቡን ተማሪው ማለት ነው ሪጃሉን ስናባዘው ረጁል ሪጃል ከልብ ኪላብ ግልጽ ነው ቀለም አቅላም ጣሊብ ጥላብ ግልጽ ነው طيب ሌላ ደግሞ እዚህ ጋር ለምሳሌ እንጨምር ብንል ትንሽ እንጨምርበት እንትላያክል ቢንት ብል ቢንት ታቃላችሁ ሴት ልጅ ማለት ነው ቢንትን ስናበዘው ምን ይሆናል በናት አሊፉን እንጨምራለን በናት አያችሁ በናት ሴቶች ማለት ነው ሴቶች ሴት ልጆች በናት ሴት ልጆች ቢንት ወሴት ልጅ አንድ ይሄ ሙፍረድ ነው ይሄ ጀምዕ ነው ቢንት በናት እንደገና ደግሞ እንጨምር ብንል ጀበል ለምሳሌ ጀበል ታቃላችሁ ጀበል ማለት ተራራ ማለት ነው ጀበል ይሄንንም እናብዛው ቢባል ምን ይሆናል ጂባል አያችሁ ጂባል አሊፍ ሲኖር ማሐላችን እናጣጥራለን ሁልጊዜ አሊፍ እነዛ የማይከተለባቸውን እረም ከሸመደዳችሁ በጣም ቀላል ነው ከመሰረቱ ይያዛችሁ ከመጣችሁት ቀላል ነው ማቴማቲክስ ከስርክ እየተያዘ ከተመጣ መደመርም በደንብ የቻለ ሰው መቀነስ አያቅተውም መቀነስም በደንብ የቻለ ሰው ማባዛት አይከብደውም ከዛ ማባዛት ላይ በደንብ የተለማመደ ሰው ማካፈል አይከብደውም ልክ እንደማተስ ነው የመጀመሪያውን ህግ በደንብ ይያዛችሁ ከመጣችሁ ራሱ يعني ብልቱን ይያዛችሁት ከመጣችሁት በደንብ ይመጣል ይገባል ያው እንግዲህ ሁሉ ነገር የራሱ የሆነ ነገር ይኖርዋል መልክቱን ስትላላኩ ከሞባይል አንድ ነገር በብሉቱዝ ነው የምትወስዱት ልክ እንደዛው ማለት ነው ስለዚህ በሁኔታው ቤንት በናት ቤንት ሴት ልጅ ሲሆን በናት ሴት ልጆች ግልጽ ነው ጀበል ተራራ ነው ጀበል ብዙ ሲሆን ጂባል ይሆናል አሊፍ እየጨመርንበት እንደዚህ ያደረግን ያባዛናቸውን መጣለን ሌላ ጊዜ ኢንሻአላሁ ተዓላ ሙፍረድና ጀምዕን አያይዘን እንደገና በሰፊው እናያለን ብዙ ጊዜ ቃላት ስንይዝ የዚህ ቁጥር ጀምዑ ምንድነው የዚህ ቁጥር ጀምዑን ካመጣን የዚህ ስም ሙፍረዱ ምንድነው እያለን ብዙ ጊዜ እናያለን ኢንሻአላሁ ተዓላ ያኒ አማርኛን ወደ አረበኛ እንዴት መተርጎም እንደሚቻል ጭምር አድርጌ እንድትችሉ ነው ማድረጋችሁ ኢንሻአላሁ ተዓላ ይሄን ይመስላል ማባጃ ቁጥሮቹ አንዳንድ ጊዜ አሊ ሐምዛ ከኋላ ይመጣል መሐላቸው ላይ አሊፍ ይጨመራል አሊያም ደግሞ ሚም የነበረው ወደ ሙ የመቀየር ነገር ይኖራል ፕሉራል ፎርም ስናረግ ኢንሻአላህ ይሄ ፕሉራል ፎርም እና ሲንጉላር ፎርም ወይም ደግሞ ሙፍረድና ጀምዕ የሚባለው ነገር የሚለመደው ከብዛት ነው ከቃላቶችን ብዙ ከመያዝ የተነሳ ነው ሌላው ይሄ የምናያቸው ነገሮች የታ መፍቱሃን ይሆናል በማኢሮችን ከተማርነው በኋላ ታ መፍቱሃ ታ መርቡጣ ከዚህ በፊት አሳይቻችኋለሁ ታ መርቡጣ ምንድነው ግልጽ ነው ታ መፍቱሃ ክፍት የሆነው ታና ታ መርቡጣ አሉ እነዚህ ታ መርቡጣና ታ መፍቱሃ ምንድነው ልዩነታቸው ምንድነው አገልግሎታቸው በጣም ወሳኝ የሆነ ሚና አላቸው እነዚህን በሚቀጥሉት ሳምንታቶች እናያቸዋለን በማኢሮችንም አብረን እናያለን በሚቀጥለው እንደዛ ያደረገን እናያቸዋለን ከዛ ለምሳሌ ጧሊብ ሲሆን ጧሊባት እንዴት እንደሚሆን ታመርቡጣ ሲጨመርበት ምን እንደሚያመጣ እናያለን ሙዘከር ሙፍረድ ጀምዕ እንዳልነው ሙዘከር ሙአነስ ወንድና ሴት ያደረገን እናያቸዋለን በጣም ወሳኝ ናቸው ኢንሻአላሁ ተዓላ ብዙ ቃላት ያካበተን سنመጣ ያወቀን سنመጣ የገባን سنመጣ ደስ ይያለን ይመጣል እናንተም ኮሜንት ስጡን ሐሳብ ካላችሁ ሐሳባችሁን ሼር አድርጉ አብረን እየተባበረን በደንብ ግልጽ ይሆነ ይመጣል ኢንሻአላሁ ተዓላ نكتفي بهذا القدر سنواصل الاسبوع القادم ان شاء الله تعالى وبالله التوفيق والسلام عليكم ورحمه الله تعالى وبركاته